አሁን በነበረን ቆይታ ጀነራል ተፈራ ማሞ በዚህ ጉዳይ ላይ እንደው ያማራን ህዝብ ሲያውት ምን ያህል ፈገግታው እንደው ምን ያህል ይታያል እስኪ እንደው እንዳ ይሄንን በዚህ በጣም ደስ ይላል ያው ከግንባራቸው ማንበብና መረዳት ይችላል መናገር አይጠበቅባቸው እሺ እሺ ለዚህ ነው እናመሰግናለን አባታችንን ለኛ ታላቅ እንቋችን ክብራችን ማንነታችን ማረጋችን ናቸው ትግሉ ይቀጥላል አሎ ተሰራ ሲራ ተዘልዝቶ ተሸርሞብና